አርሶ አደሮች ከግለሰብ ፍጆታ ባለፈ ገበያ መር የሆነ ምርት እንዲያቀርቡ የሚያስችል ፕሮጀክት ተነድፎ ምርቶችን በመምረጥና አካባቢዎችን በማደራጀት ወደ ስራ መገባቱን የግብርና ትራንስፎርሜሽን ኤጀንሲ አስታውቋል። ፕሮጀክቱ እንደ አውሮፓውያን አቆጣጠር ከ2019 እስከ 2024 የሚቆይ መሆኑንና የግብርና ኮሜርሻላይዜሽን ወይንም ገበያ መር የክላስተር ግብርና እንደሚባል የገለጹት በኤጀንሲው የግብርና ኮሜርሻላይዜሽን ዘርፍ ዳይሬክተር ተጫነ አዱኛ በኢትዮጵያ የተለያዩ አካባቢዎች እየተተገበረ ይገኛል ሲሉ አብራርተዋል። በገበያው ተፈላጊ የሆኑ እንደ ስንዴ፣ በቆሎ፣ የቢራ ገብስ፣ ሰሊጥ፣ ጤፍ፣ አቮካዶ፣ ማንጎ፣ ሙዝ፣ ሽንኩርትና ቲማቲም ምርቶችን በተለያዩ የአገሪቱ ክፍል በሚገኙ 300 ወረዳዎችና በአርሶ አደር የክላስተር ቡድኖች አማካኝነት ወደ ህብረተሰቡ ቀርበዋል ብለዋል። በተዋቀሩት የክላስተር ቡድኖች 3.6 ሚሊዮን አርሶ አደሮች ተሳትፈዋል ያሉት ኃላፊው፣ ከእነዚህም ውስጥ 1.9 ሚሊዮን አርሶ አደሮች በምርት ክላስተር ቡድን ራሳቸውን በማደራጀት በየአመቱ ከሚሰበሰበው የግብርና ምርት በተሻለና ከዕለታዊ ፍጆታ ባለፈ ከ20 እስከ 50 በመቶ ምርት ለገበያ ማቅረባቸውን ገልጸዋል። አርሶ አደሩ ለገበያ የሚያቀርበውን ምርት በዚሁ መጠኑ እየተቻሻለ ነው። እስካሁን 20% ነው ከሚያመርተው ለገበያ ሲያቀርብ የነበረው። በአማካይ ግን አሁን ከ40 ወደ እንደውም የሆነ ሳምፕል መረጃችን የሚያሳየን ከ50% ከሚያመርተው እንደውም ወደ ገበያ ከ50% በላይ ለገበያ እያቀረበ እንደሆነ ነው። ይሄ የሚያሳየው ምንድን ነው? ለገበያ ካቀረበ ገቢው ያድጋል። ገቢው ካደገ ደግሞ በዛ በሚያገኘው ገንዘብ ከሚያመርተው ምርት በተጨማሪ ኒውትሪሽን የአመጋገብ ስርዓቱን የሚያሻሽል ሌሎች ነገሮችንም ገዝቶ እንዲጠቀም ያስችለዋል ማለት ነው። ፕሮጀክቱ የግብዓት አቅርቦት፣ የምርት ስራ ክምችትና የገበያ ሰንሰለትን ማቀፉን ጠቁመው አርሶ አደሮች ምርት የተሸጣለሁ እንዳይሉ ከገዢው ጋር በኮንትራት ስምምነት የግብይት ትስስር የሚፈጥሩበት አሰራር መዘርጋቱን አስታውቀዋል። ቀድሞ በኮንትራት ይገባሉ። በዛ መሰረት እነሱም ተከታትለው ያንኑ ጥራቱን ያሟላ እነሱ የሚፈልጉትን መጠን እንዲያቀርብ ይደረጋል ማለት ነው። እና ገበያ ትስስር እናደርጋለን። ችግር ካለም ከገዢዎችም አንጻር ችግሮች ሊነሱ ይችላሉ። የምንፈልገው ምርት በሚፈለገው መጠንና ጥራት አላገኘንም፣ ዋጋም ጨምሮብናል ካሉ መፍትሄውም እዛ ነው። አንድ ላይ እናመጣቸዋል፣ እናገናኝ፣ እናወያያለን። አንዱ በአንዱ ላይ ተጽዕኖ አሳድሮ አንዱ አንዱን እንዲበዘብስ ሳይሆን ሁሉም ከዚህ ሂደት ተጠቃሚ እንዲሆን ማድረግ ነው የክለስተር ትልቁ ስራ። በቀጣይም በሌሎች አካባቢዎች በከብትና ዶሮ እርባታ፣ በአሳና ወተት ምርት እንዲሁም በሌሎች ዘርፎች ገበያ መር የክላስተር ግብርና ስራዎች እንደሚከናወኑ ነው አቶ ተጫነ ለኢትዮጵያ ዜና አገልግሎት የገለጹት።